ጤና ይስጥልን አድማጮች እንደምናመሻችሁ የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ የቡርኪና ፋሶ ወታደሮች የአገሪቱን ፕሬዚደንት ሮች ማርክ ክርስቲያን ካቦሬን እና የእሳቸውን ባለስልጣኖች በቁጥጥር ስር የማዋላቸውን ዜና ተከትሎ ነዋሪዎቹ በአገሪቱ ዋና መዲና በመውጣት ደስታቸውን እየገለጹ መሆኑ ተሰማ የወታደሮቹ እርምጃ የመጣው የቡርኪና ፋሶ ህዝብ የፕሬዚደንቱ አስተዳደር የእስላማዊ አማጽያንን አያያዝ በመቃወም የተቃውሞ ሰልፍ በተጠራ ማግስት መሆኑ ታውቋል በሰሜን የአገሪቱ ክፍል ይንቀሳቀሳሉ የተባሉት ጽንፈኞቹ የእስላማዊ መንግስት አማጽያን 49 የመንግስት ወታደሮችን ከገደሉበት ጊዜ ጀምሮ በጦሩ አባላት ዘንድ በተፈጠረ ቅሬታ መፈንቅለ መንግስት ሊካሄድ ይችላል የሚል ወሬ ሲነገር መቆየቱ ተገልጸዋል በዋና ከተማው ኦጋዱጉ በሚገኘው ቤተመንግስት አቅራቢያ የተኩስ ድምፅ መሰማቱም በዘገባው ተጠቅሷል የቡርኪና ፋሶው እንደ መፈንቅለ መንግስት ከተወሰደ ባለፉት 18 ወራት በምዕራብ አፍሪካ ማሊና ጊኒን ተከትሎ ሦስተኛው ሊሆን እንደሚችል ተመልክተዋል የተባበሩት አረብ ኤምሬት አቡ ዳቢን ኢላማ ያደረጉ ሁለት የባለስቲክ ሚሳይል ጥቃቶችን ዛሬ ሰኞ መታማምከኗን አስታወቀች የኤምሬቱ መከላከያ ሚኒስትር ባወጣው መግለጫ ተመተው የወዳደቁት የሚሳይሎቹ ቁርጥራጮች በሰው ላይ ምንም ጉዳት አለማድረሳቸው ተገልጿል መግለጫው አክሎ እንዳስታወቀው የተባበሩት አረብ ኤምሬት የትኛውንም ጥቃት በመመከት አገሪቱን ከሁሉም ጥቃቶች ለመከላከል አስፈላጊውን እርምጃ ሁሉ ትወስዳለች ብለዋል ባለፈው ሳምንት የየመን ሁቲ አማጽያን በአቡዳቢ የሚገኘውን የነዳጅ ማጠራቀሚያ በመምታት ሶስት ሰዎችን በመግደል ሌሎች ስድስት ሰዎችን ደግሞ ማቁሰላቸው መዘገቡ ይታወ ይታወሳል የተባበሩት አረብ ኤምሬት በሳውዲ አረቢያ ከሚመራውና በየመን ከሁቴዎች ጋር እየተዋጋ ከሚገኘው የትብብር ጦር አንዷ መሆኑም ይታወቃል ሳውዲ መንግስትም ባለፈው እሁድ ከሁቴዎቹ የተተኮሰ የባለስቲክ ሚሳይል በደቡብ ሳውዲ አረቢያ ውስጥ መውደቁንና አንድ ሰው ማቁሰሉን አስታውቀዋል ዩናይትድ ስቴትስ እንግሊዝ በዩክሬን የሚገኘው ኤምባሲዎች ውስጥ የሚሰሩ ሰራተኞቻቸውና እንዲሁም በአገሪቱ ያሉ ዜጎቻቸው ዩክሬንን ለቀው እንዲወጡ አሳስበዋል ፕሬዚደንት ጆ ባይደንም የሩሲያ ወታደሮች የሚያደርጉት ማንኛውም አይነት ወደ ዩክሬን ዘልቆ የመግባት እንቅስቃሴ ሁሉ እንደ ወረራ ይቆጠራል ብለዋል ዩናይትድ ስቴትስ እና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት የሆነው ኔቶ አባል አገራትም ወደ ዩክሬን የጦር መሳሪያ መላክ መጀመራችሁ ተመልክተዋል ሩሲያ ከ 10 በላይ ወታደሮችን በዩክሬንና ሩሲያ ድንበር ላይ ብታሰፍርም ዩክሬንን ለመውረር እቅድ እንደሌላ ታስታውቃለች ዝርዝር ዘገባው በምሽቱ የዜና ትንታኔ ይቀርባል የተባበሩት መንግስታት ዛሬ ሰኞ ባወጣው ሪፖርት አለም እንደ ኤሮፓ አጣጠር በ2030 ህጻናትን አሳታፊ ፍትሐዊና ጥራት ያለው ትምህርት እንዲሁም ለዘለቂታው የሚረዳቸው የትምህርት እድል እንዲያገኙ ለማስቻል ያለመውን ግብ ማሳካት እንዳቃተው አስታወቀ የግቡ ተሳታፊ በሆኑ አገሮች ሕፃናት ገና ከልጅነታቸው ጀምሮ ትምህርት እድል እንዲያገኙ ትምህርታቸውን ሳያጠናቅቁ አቋርጠው እንዳይወጡ የፆታ ልዩነትን የሚያጠቡ የንባብ ና ሂሳብ ትምህርት ችሎታቸውን እንዲያሻሽሉ የሰለጠኑ መምህራንን ማፍራት የህዝብ ትምህርት ቤቶች ማስፋፋት የመሳሰሉት እንደ አመላካች ግብ የተቀመጡ እንደነበሩ ተመልክቷል ይሁን እንጂ የተባበሩት መንግስታት የትምህርት የሳይንስና የባህል ማዕከል ዩኔስኮ አገሮቹ ከወዲሁ እነዚህን ማሳካት አቅቷቸው ወድቀው ታይተዋል ሲል አስታውቋል ይህ ውድቀት ለዓለም መሪዎች ትልቅ የማንቂያ ደውል ሊሆን ይገባል ያለው ዩኔስኮ በሚሊዮን የሚቆጠሩ ህፃናት የትምህርት ጥራትና እድል እያጡ መምጣታቸውን አሳስበዋል የትምህርት ግብ እንደ ኤሮፓ አጣጠር በ2015 ከወጡ 17 የዘላቂ ልማት ግቦች አራተኛው ግብ ተደርጎ በተባበሩት መንግስታት የተወሰደ ቢሆንም እንደ ኤሮፓ አጣጠር በ2030 ይደረስበታል የተባለው ጠቅላላ ግብ ከወዲሁ ከሽፎ መታየቱን ዩኔስኮ አመልክቷል። አድማጮች ይህ ይዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው ከኢራን ጋር እየተደረገ ያለውን የኒኩሊየር ስምምነቱን የሚመሩት የዩናይትድ ስቴትስ ባለስልጣን ቴህራን ያሰረቻቸውን አራት አሜሪካውያን ካልፈታች በስተቀር ዋሽንግተን ድርድሩን እንደማትፈጽም አስታወቁ የዩናይትድ ስቴትስን ልዑክ የሚመሩት ሮበርት ማሊ ኢራን አግታ ይዛቸዋለች የሚሏቸው አራት አሜሪካውያን ከኒውክሊር ስምምነቱ ጋር የሚገናኙ አይደለም የሚለውን የአሜሪካን ነባር አቋም የደገሙ ቢሆንም ይሁን እንጂ ድርድሩን ለመጀመር እንደ ቅድመ ሁኔታ የሚቀመጥ መሆኑን ወደ መናገሩ የተቃረቡ መስለዋል ሮበርት ስለዚሁ ሲናገሩ የተለያዩ ቢሆንም ሁለቱንም ጉዳዮች እንገፋባቸዋለን ይሁን እንጂ አራት ሰላማዊ አሜሪካውያን በኢራን ታግተው ባሉበት ሁኔታ የኒውክሌሩን ስምምነት ብቻ ማሰብ አንችልም ብለዋል በቅርቡ የኢራን አብዮታዊ ዘብ ከስለላና ደህንነት ጋር በተያያዘ ነው በሚል በርካታ የውጭ አገር ዜጎችን ይዞ ማሰሩ ተመልክተዋል የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም ዛሬ ሰኞ በሰጡት መግለጫ ሦስተኛ ዓመቱን በያዘው የኮቪድ-19 ወረርሽኝ የተጋለጡት የዓለም አገራት ወረርሽኙን ለማስቆም ወደ አንድነት መምጣት ይኖርባቸዋል ሲሉ አሳሰቡ ዳይሬክተሩ ጀርመን ላይ በሰጡት ጋዜጣዊ መግለጫ በጣም ወሳኝ ወቅት ላይ እንገኛለን ጭንቀትና ቸልተኝነት አሁንም ወደፊት እንዲጎተተን ማድረግ የለብንም ብለዋል በአውሮፓ የዓለም ጤና ድርጅት ዳይሬክተር ሄንሪ ክለግ የኦምሪኮን ቫይረስ በአውሮፓ በመጋቢት ወር 60 ከመቶ የሚሆነውን ሰው ሊያጠቃ እንደሚችል ተንብያዋል ይሁን እንጂ ከዚያ በኋላ ብዙ ሰው የተከተበ ወይም ከቫይረሱ ጋር የተላመደ በመሆኑ ወደ ማብቂያው ማምራቱ መልካም ዜና መሆኑን ዳይሬክተሩ ክለግ ገልጸዋል በዩናይትድ ስቴትስ የተላላፊ በሽታዎች ከፍተኛ ባለሙያ ዶክተር አንተኒ ፋውቺም ባለፈው እሁድ በሰጡት መግለጫ በጣም እንዳያዘናጋን እንጂ ነገሮች እየተሻሻሉ ነው ብሎ መናገራቸው ተሰምተዋል ዩናይትድ ስቴትስ ውስጥ የኮቪድ-19 ክትባትን አስገዳጅነት የሚቃወሙ በሺዎች የሚቆጠሩ ሰዎች በዋሽንግተን ዲሲ ትናንት እሁድ የተቃውሞ ሰልፍ አድርገዋል የፕሬዚደንት ባይደን የኮቪድ-19 የማስክና ክትባት ፖሊሲን የተቃወሙት ሰልፈኞች ፍቅርን እንጂ ግዴታ አትጣሉብን ምርጫን እንጂ ግዴታን አንሻም የመሳሰሉትን መፈክሮች ያነገቡ መሆኑ ተመልክተዋል ዩናይትድ ስቴትስ ውስጥ ኮቪድ-19 ከ860 ሰዎች በላይ የገደለ ሲሆን ባለፉት ሁለት ዓመታት የቆየው ወረርሽኝ በምጣኔ ሀብቱ ላይ ከፍተኛ ጉዳት ያስከተለ መሆኑ ተነግሯል እንደ ኤሮፓ አጣጠር ጥር 13 የዩናይትድ ስቴትስ ጠቅላይ ፍርድ ቤት ፕሬዝደንት ባይደን ትላልቅ የንግድ ድርጅቶች ሰራተኞቻቸውን መከተባቸውና መመርመራቸውን እንዲያረጋግጡ ያወጡትን ትእዛዝ መሻሩ ይታወሳል ፍርድ ቤቱ የፌዴራል መንግስትን በጀት የሚወስዱ የጤና ተቋማት ግን ትእዛዙን እንዲያከብሩ ማጽደቁም በወቅቱ ተዘግቧል የአፍና አፍንጫ መሸፈኛ ወይም ማስክ ማድረግና አለማድረግ የፖለቲካ አቋም መገለጫ የሆነ መምጣቱም የሚስተዋል ሲሆን በሪፐብሊካን የሚተዳደሩት አብዛኞቹ ግዛቶች የማስክን አስገዳጅነት የማይፈቅዱ መሆኑ ተመልክተዋል ለምሽቱ የተመደበው የዜና ሰዓት በዚህ አበቃ ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ